ታደሰ ጨመረ ባላለሁኝ በእናርጅናው ጋ ወረዳ ጎልቁማ ቀበሌ የሰብል ልማትና ጥበቃ ሰራተኛ ነኝ። እንግዲህ በወረዳችን ብሎም በቀበሌያችን በጤፍ ሰብል ላይ ዩሪያ በጎን የመጨመር ችግር በርካታ ችግር ይታያል። እነዚህ መካከል አንደኛ ዝም ብሎ ዩሪያውን በብተና መዝራት በጎን ያለመጨመር፣ ሁለተኛ በጎን ቢጨምሩትም ቆፍረው አፈር አልብሰው ያለመጠቀም ችግር ይኖራል። ሶስተኛ በወቅቱ ዩሪያውን ያለመጨመር ችግር አለ። ሁለተኛ ደግሞ ምክረ ሀሳቡ መሰረት የዩሪያ መጠኑን መጥኖ ያለመጠቀም ችግሮች ይታያሉ። እነን ችግር ለመቅረፍ ወደ አቶ ሁሴን አደም መሬት በመሄድ በጤፍ ማሳ ላይ ዩሪያ በጎን እንዴት እንደሚጨመር ተሞክሮና ልምዱን ከመጀመሪያ እስከ መጨረሻ ድረስ ያሳዩናል። እንከታተል። እንደምን አደርክ? ሰላም ነህ አይደለ? አልሐምዱሊላህ። እንዴት ነህ? እንደምን ናችሁ? ደህና ናችሁ? ደህና ሰነበታችሁ? እንግዲህ በባለፈው በጤፍ ዩሪያ በጎን መጨመር ልምድን ልታካፍለን ተቃጥረን ነበረ። ያው በወቅቱ ዛሬ በጠዋት ተገኝተሃል። ልምድና ተሞክሮን ልታካፍለን ፈቃደኛ ነህ? ያው በፈቃደኝነት ተሞክሮውን ለማሳየት በቀጠሮ ተገኝቻለሁ በጠዋቱ ተነባለቤቴ። በጤፍ ማሳ ላይ ዩሪያ በጎን ለመጨመር ምን ምን ቅድመ ዝግጅትና ምን ምን ቁሳቁሶች መሟላት ያስፈልጋቸዋል? ቅድሚያ መጀመሪያ አረም እንጋልላለን። አፋፊያ ሩያ ቅድሚያ ተዘጋጅቶ መቅረብ አለበት። ከቀረበ በኋላ ያው መዝሪያዎችም መዘጋጀት አለባቸው። እነዚህ ቅድሚያ ዝግጅት መሆን አለባቸው። ጤፍ ዩሪያ በጎን መጨመር የሚያስፈልጉትን ቁሳቁሶችም ቁጭ ብለን ላሳይ። ለመጨመር ይሄው ማቆፈሪያ በጎን መቀነፊያ ይሮዋ መቀነፊያ ሳህኔ በጎን ይሄው መቆንጠሪያ ኮርች ይሄው አዘጋጅተናል። ማሪ ይሮዋ ማዳበሪያ አዘጋጅተናል። እሺ እንግዲህ እናንተ እንዳላችሁኝ ጤፍን የጤፍ ላይ ዩሪያ በጎን ለመጨመር የቅድመ ዝግጅት ስራ ሰርታችኋል። መጀመሪያ አረሙ መታረም አለበት። አረም ሁለት ጊዜ ይታረማል እንደነገራችሁኝ። የመጀመሪያ ዙር አረሙ ከ15 እስከ 18 ቀን ባለው ጊዜ ታርሙና ዩሪያ የሚጨመርበትን እንተስናላችሁ። ከዛ በኋላ ደግሞ የሚያስፈልጉ ቁሳቁሶችን አሟልታችሁ ተገኝታችኋል ማለት ነው። እንደሚታየው አንደኛ ይሄ መቆፈሪያውን አዘጋጅታችኋል። ዩሪያ በጎን ለመጨመር የምትቆፍሩበት መሳሪያ ነው። ሁለተኛ ዩሪያ ለመቀነሻ የሚያገለግል ሳህን አዘጋጅታችኋል፣ ቆርኪ አዘጋጅታችኋል፣ ለማሳችሁ የሚያስፈልገውን የማዳበሪያ መጠን አዘጋጅታችኋል ማለት ነው። በጣም ጥሩ ነው። ተዘጋጅታችኋል በትክክል ማለት ነው። ይች ለዚች ለአንድ ጥማድ መሬት 12.5 ኪሎ ግራም ዩሪያ አዘጋጅቼላት አለሁ። ደግሞ ማዳበሪዋም ይቹ ነው። እንደነገራችሁኝ ለእናንተ አንድ ጥማድ መሬት ነው ያላችሁ። ለዚች የሚያስፈልጋትን የዩሪያ መጠን አዘጋጅታችሁ አምታችኋል። 12.5 ኪሎ ግራም ናት። በትክክል ነው አዘጋጅታችሁ የመጣችሁ። ለአራት ጥማድ ወይም ለአንድ ሄክታር የሚያስፈልገው አንድ ኩንታል ነው። ዩሪያ በጎን ስንጨምር ደግሞ በሁለት ዙር መጨመር እንዳለበት ግልጽ ናችሁ። አንደኛውን ዙር አረሙን አረማችሁ ከ15 እስከ 18 ቀን ባለው ጊዜ ውስጥ ትጨምራላችሁ። ይህንን 12.5 ኪሎ ግራም ዩሪያ በጎን ትጨምራላችሁ። ሁለተኛውን ዙር ደግሞ ከ35 እስከ 40 ባለው ጊዜ ቀሪውን 12.5 ኪሎ ግራም ዩሪያ በጎን ይጨመራል ማለት ነው። ጤፍ ላይ ዩሪያ በጎን ስትጨምሩ እንዴት ነው ከባለቤት ጋር እየተረዳዳችሁ የምትጨምሩት? ማዳበሪያውን አረሙን እያረም እንደዚህ ያርመን በሁለትየው ማፋፊያ ዩሪያ እኔ እየቆፍራለሁ መቆፈሪያውን ይዤ፣ እሷ ደግሞ ጎን በጎን እየሄደች እየራች እየጨመረች እያለባበሰኝ እየተረዳዳ ነው የምንሰራው። ያው በተጨማሪ ተዘራ ነው ተ 15 ይዘን እስከ 18 እያረምን ያው ሰውየው እየቆፈረ እያለበስኩ ማዳበሪያ እያረኩ ነው እየተረዳዳን የምናደርገው። በተጨማሪም በውሳኔ ደረጃ አብረን እየተመካከር እያደረግን ነው እየሰራን ነው። ነገራችሁን ስራውን ያው ዩሪያ በጎን ጤፍ ላይ ስትጨምሩ በጋራ እየተባበራችሁ እየተመካከራችሁ እየሰራችሁ እንደሆነ ነው።
ያው በመጀመሪያ ስትጨምሩ የመጀመሪያውን አረም እንደነገራችሁ ከ15 ከ18 ቀን ባለው ጊዜ ውስጥ አርማችሁ አቶ ዩሰን እየቆፈርክ ሴትየዋ ደግሞ በጎን እየጨመረች አፈር እያለበሰች በጋራ እየተመካከረ እየተረዳዳችሁ እየሰራችሁ እንደሆነ ነው። ትብብራችሁ ጥሩ ነው። ሌላው ደግሞ የወሰኑትን ነገሮች ምን ያህል ዩሪያ ያስፈልገናል፣ እንጨምር አንጨምር፣ መቼ እንጨምር የሚለውን እየተመካከራችሁ በጋራ እየወሰናችሁ ማድረጋችሁ ጥሩ ነው። በጣም አሪፍ ስራ ነው። እሺ፣ አሁን ደግሞ በጤፍ ሰብል ላይ ዩሪያ በጎን እንዴት እንደሚጨመር በተግባር አሳዩኝ እስኪ። ምን ችግር አለ? ይሄማ ስራችን አይደል? እንዲህ የተቃጠርንበት አይደል? እንዲህ ምን ችግር አለ? ላሳይህ፣ ወደዛ እንሂድና ላሳይህ። በፊት ቁጭ እንበልና ማሳያለኝ። ቆፈሪ በፊት ይችን ታህል እንቆፍርና ዝቅዝቅ የፉርቀት ለማዳበሪያው ቁልቁል የምናርገን ዘርተን የምናለብሳት የታች ይችን ምታህል ቆፍረን እንዘራለን እናለብሳታለን። ቅም ላይ እንዲሰጥ ተጤፉ ራቅ ብለን 3 ሴንቲሜትር ራቅ ብለን እንቆፍራለን። ሮ እናረጋለን ወደታች ታይ ደግሞ ጥልቀቱ 3 ሴንቲሜትር ርቀቱ 3 ሴንቲሜትር ቆፍረን ሮ ማዳበሪያ እናረጋለን። ያው አሁን አየው ስለ መሰረት ያው ልቆፍር ላሳየን። ይሄ እቺ 5 ጭብጧ ታደርስልኛለች። ስለዚህ አደራረጉን ላሳያችሁ። እንደነገራችሁኝ የማዳበሪያ የዩሪያ በጎን መጨመር ላይ ጤፍ ላይ በትክክል ነው የተጠቀማችሁት። እናንተ እንዳላችሁት ለዚህ ለእናንተ አንድ ጥማድ መሬታችሁ የመጀመሪያው ዙር ዩሪያ በጎን ጤፉ ላይ ለመጨመር የሚያስፈልገው የማዳበሪያ መጠን 12.5 ኪሎ ግራም ነው። በትክክል እሱን አቅርባችሁ እየተጠቀማችሁ ነው። ያ ስትጨምሩ እንግዲህ ከጤፉ ከዚህ ከመስመሩ መራቅ ያለበት እናንተ እንዳላችሁት ከ3 እስከ 5 ሴንቲሜትር ነው የሚለው። አሁን ይህንን ስንለካ ሜትር ሁልጊዜ የዘንን ስለማንል አጥቃችንን መጠቀም እንችላለን። ስንጠቀም ይህንን መስመር እንደምታዩት ከዚህኛዋ ጤፍ መስመር እስከዚህኛዋ ዩሪያ ማረፊያ ድረስ 3 ሴንቲሜትር እስከ 5 ሴንቲሜትር ነው። 3 ሴንቲሜትር ተጠቅማችኋል። በትክክል ነው የተጠቀማችሁት። ጥልቀቱን ደግሞ ይህንን ዩሪያውን ከ3 እስከ 5 ሴንቲሜትር አጥልቃችሁ መጠቀም አለባችሁ። እሱንም በተግባር በትክክል ሰርታችሁታል። ይቀጥሎ ዩሪያ ማዳበሪያ መጠኑን ለመጠቀም የተጠቀምሽው 50 ሜትር ነው። ለ50 ሜትር የሚያስፈልገው 100 ግራም ዩሪያ ማዳበሪያ ነው። ይሄ ደግሞ በአንቺ ጭብጥ እንደየሰው ሊለያይ ይችላል። በአንቺ ጭብጥ ስትለኪው 5 ጭብጥ ነው የመጣ። ስለዚህ 5ቱን ጭብጥ ለ50 ሜትር ማድረጉ ትክክለኛ መጠን ያደርገዋል ማለት ነው። 100 ግራም ዩሪያ ማዳበሪያው ለ50 ሜትር ስናደርገው 20 ቆርኪ ነው የሚያስፈልገው። በአንቺ 5 ጭብጥ ማለት ነው። ያደረጋችሁት የዩሪያ መጠን በትክክል አስቀምጣችኋል። ጥሩ ነው። ዝቀጥዬ ይኸው አለብሰዋለሁ፣ አፈሩን መልሰዋለሁ። ዩሪያውን በጎን አድርጋችሁ አፈር ማልበሳችሁ ጥሩ ነው። ትክክል ናችሁ። እንደዚህ እያለበሳችሁ መጨረስ አለባችሁ። እንደዚህ ዩሪያው አፈር መልበስ ካልቻለ በፀሐይ ብርሃን አማካኝነት ወደ አየር እየተነነ ጥቅም ሳይሰጥ ለጤፉ ጥቅም ሳይሰጥ ይቀራል ማለት ነው። ሁለተኛ እንደዚህ ሳይለብስ ከቀረ ደግሞ ዝናብ በሚጥልበት ሰዓት በጎርፍ አማካኝነት እየታጠበ ወደ ወንዝና ወደ ምንጭ እየተቀላቀለ ኬሚካል ስለሆነ እንስሳት በሚጠጡበት ጊዜ የሰው ልጅ ደግሞ ውሃውን በሚጠቀምበት ጊዜ ጉዳት ይኖረዋል፣ ኬሚካል ስለሆነ ማለት ነው። የአካባቢ ተጽዕኖ የአካባቢ ብክለትም ያመጣል። ስለዚህ እንደዚህ አፈር መልበስ ያስፈልገዋል ማለት ነው። ተጨማሪ እንግዲህ ይሄ በጎርፍ ታጥቦ የሚሄድ ከሆነ ለሰብሉ የሚሰጠው የንጥረ ምግብ አይኖረውም ማለት ነው። ጤፉም ምርት አይኖረውም ማለት ነው። እድገቱም በዛ ላይ ደግሞ የተረፈ ምርቱ ጭዱ የሚፈለገውን መጠን ስለማይኖረው አፈር መልበስ አለበት ማለት ነው።
ያው አሁን ባሳየሁ መሰረት እኔና ባለቤቴ ስራውን እየሰራን እያዘጋጀን የቱን እንጨርሳለን አልክ ደግሞ እናሳይህ። ገብቶሃል? እንዴት ነው? አዎ ገብቶኛል ማለት ነው። በጣም አሪፍ ነው። ጥሩ ነው ስራችሁ። ግልጽ ነኝ እኔ አሰራራችሁ። በተጨማሪ ደግሞ ይበልጥ እንድገባህ ወደዛ ፈቅ እንበልና እናሳይህ። እሺ። ጨምርበት ምን ጉዳት ይኖረዋል? ሁለተኛ ወቅቱን ጠብቀን ወይም ጊዜውን ጠብቀን ዩሪያ ባንጨምርበት ምንድን ችግር አለው? ምን ጉዳት ይኖረዋል? ዩሪያ ጥቅም ካልተጨመረበት ምርትም አይሰጥ እዱ ብቻ እንጂ ምርት አይሰጥም። እና በደንብ እየተደጋገመ ነው ዩሪያ ጥቅም ምርት የሚሰጥ ካልተደጋገመበት ዋጋ የለውም። ጤፍ ላይ ዩሪያ በጎን ስንጨምር ምን ምን ጥንቃቄዎችን ማድረግ አለብን? ተጨማሪ ደግሞ ማስተላለፍ የምትፈልገው መልእክት ካለህ? መጀመሪያ ማድረግ ያለብን ጥንቃቄ አረሙን ማረም፣ ሮዋ ማዳበሪያውን ማረግ እናረግ፣ ርቀቱን መጠበቅ ነው ያለብን። ርቀቱን መጠበቅ አለብን፣ በስ አለብን። ብዙ ጥንቃቄዎች ናቸው። አዎ ምን መልእክት የማስተላልፈው፣ አንደኛ ማፋፊያው የሩያውን በጎን እየቆፈርን ብናረገው ምርታማ ብዙ ይሰጠናል፣ ጥቅምም በጣም አርጎ ይሰጠናል። ይሄንን ነው እኔ የማስተላልፈው። የሩያውንም ቆፍሮ አፈር እያለበሱ ያረጉት በጣም ጥቅም ይሰጣል። የእኔ መልእክት ደግሞ ከባለቤቶቻቸው ጋር እየተመካከሩ ስራውን ቢሰሩ ምርት ያክላል። የኔ መልእክት ነው። በእለቱ ማሳችሁ ላይ ተገኝታችሁ ጤፍ ዩሪያ በጎን አጨማመር ተሞክሯችሁና ልምዳችሁን ስላሳያችሁን በጣም ነው የምናመሰግናችሁ። በርቱ፣ ጠንክሩ ነው የምንላችሁ። ላይ መተህን ተሞክሮን መውሰድህ በጣም የሚያስደሳ ነው። እኛንም ማሳየትህ በጣም የሚያስደሳ ነው። አትጥፋ፣ ጠይቀን ዩሪያ በጎን ስንጨምር መተግበር ያለባቸው የትግበራ ነጥቦች፣ መጀመሪያው የትግበራ ነጥብ መጀመሪያ አረሙን መታረም አለበት። አረም ስናረም ደግሞ ተዘራ ከ15 እስከ 18 ቀን ባለው ጊዜ መጀመሪያ ዙር አረም ማረም አለብን። ሁለተኛውን አረም ደግሞ ከ35 እስከ 40 ማረም አለብን። አረምን በኋላ ዩሪያ መጨመር ያስፈልገናል። እርጥበቱን ሳይለቅ እዛው የመጀመሪያ ዙር እንዳረም የመጀመሪያ ዩሪያ በጎን መጨመር እናከናውናለን ማለት ነው። ሁለተኛው የትግበራ ነጥብ ደግሞ የግብዓት አጠቃቀማችን ለጤፍ ማሳ ሄክታር አንድ ኩንታል ዩሪያ ማዳበሪያ ያስፈልገናል። አንድ ጥማድ የሚያስፈልገን የዩሪያ መጠን 25 ኪሎ ግራም ነው። በመጀመሪያው ዙር 12.5 ኪሎ ግራም ዩሪያ በጎን ጤፍ ላይ ለመጨመር ያስፈልገናል። ሶስተኛው የትግበራ ነጥብ ጤፍ መስመሩ ወደ ጎን ከ3 እስከ 5 ሴንቲሜትር እየራቅ መጨመር ያስፈልገናል ማለት ነው። ጥልቀቱም ከ3 እስከ 5 ሴንቲሜትር ወደ ታች እየቆፈርን ማጥለቅና ዩሪያውን መጨመር ያስፈልገናል። አራተኛ የትግበራ ነጥብ ዩሪያውን ከ3 እስከ 5 ሴንቲሜትር ጥልቀት ባለው ጉድጓድ ላይ ካስቀመጥን በኋላ ማልበስ ያስፈልገናል ማለት። አምስተኛው የትግበራ ነጥብ ደግሞ ለ100 ሜትር 200 ግራም ዩሪያ ማዳበሪያ ለጤፍ ሰብል ያስፈልገናል፣ ወይም ለ50 ሜትር 100 ግራም ዩሪያ ማዳበሪያ በጎን ለመጨመር ያስፈልገናል ማለት ነው። በመጨረሻ በጤፍ ሰብል ላይ ዩሪያ በጎን ለመጨመር መረጃ ለማግኘት ከፈለጋችሁ በአካባቢ የሚገኙ የግብርና ባለሙያዎችን መጠየቅ ይቻላል። በተጨማሪ ደግሞ በ8028 በመደወል መረጃ ማግኘት ትችላላችሁ። ስላዳመጣችሁ አመሰግናለሁ። I'm not going to be able to do it.